ይህ የሸገር ሼልፍ ፕሮግራም ነው። ሸገር ሼልፍ ዘወትር አርብ እና እሁድ ቀርባል። ሸገር ሼልፍ በሸገር 102.1 ወንድ ብቻውን ነው የሚያለቅስ። ከወዳጅ ከዘመድ ርቆ አንጀቱን ባንጀቱ ታጥቆ ተሸሽጎ ተገልሎ ተሸማቆ ተሸምቆ ከቤተሰው ተደብቆ መሽቶ የማታ ማታ ነው። ሌት ነው የወንድ ልጅ እንባው። ብቻውን ነው የሚፈታው። ብቻውን ነው የሚረታው። ችሎ ውጦ ተጨብጦ ተማምጦ ተጣጥሮ በሲቃ ግት ተወጥሮ እንደ ደመና ተቋጥሮ ውስጥ አንጀቱ ተቀብሮ መሽቶ ረፍዶ ጀንበር ጠልቆ የጨለማ ድባብ ወድቆ በእንቅልፍ ጥላ ሲከበብ በዝምታ ሲዋጣ አገር ፍጡር ሁሉ ተስለምልሞ ብቸኝነት ብቻ ሲቀር የኋላ ኋላ ማታ ምድር አገሩ በፎይታ አይኑን በእንቅልፍ ሲያስፈታ ሁሉ በረፍት ዓለም ርቆ ብቸኝነት ብቻ ሲቀርብ ያኔ ነው ወንድ አይኑ የሚረጥብ የብቻ እንባውዙ የሚነጥብ። ብቻውን ነው ብቻውን ነው። የእንባ ጨለማ ለብሶ ነው ወንድ ልጅ ወዙ የሚነጥበው። እጣውን ለብቻ ቆርሶ ብቻውን ሰቀቀን ጎርሶ ብቻውን ጨለማ ለብሶ ገበናውን ሳቅ ሸፍኖ ክብሩን በሰቆቃ አፍኖ ሌሊት የማታ ማታ ነው ሕቅ ንቁን የሚነጥበው ኤሎሄውን የሚረግፈው። ከአይኑ ብሌን ጣር ተመጦ ከአንጀቱ ሲቃ ተቆርጦ ደማልሞ ፍም አምጦ በአጽመ ወዙ እቶን ተፈልጦ እንደ ጠፈር በራቅም ብርት እንደ እሳተ ገሞራ ግት ርቅ ነው ወንድ ልጅ እንባው። ደም ነው ፍም ነው የሚያነባው። ንጥረ ሕዋስ ነው ሰቆቃው። ረቂቅ ነው ሚስጥር ነው ጣሩ። ብቻውን ነው የሚፈታው። ብቻውን ነው የሚረታው። ችሎ ውጦ ተጨብጦ ሰቀቀኑን በሆዱ አጥሮ በአንጀቱ ገበና ቀብሮ ውሎ ጭፍን ብሎ እንደ ደመና ተቋጥሮ ጣሩን ውጦ ተጣጥሮ በሲቃ ግት ተሰትሮ ከወዳጅ ከዘመድ ርቆ ከቤተሰው ተደብቆ አንጀቱን ባንጀቱ ታጥቆ ተሸሽጎ ተከናንቦ ተሸማቆ ተሸምቆ የብቻ ብቸኝነቱ የጨለማ ልብሱ እስኪደርስ በዓይን አዋጅ ሐሞቱ እንዳይረክስ ቅስሙ በገበያ እንዳይፈስ ተገልሎ በኩሌሊት ወንድ ብቻውን ነው የሚያለቅስ።